በዚህ ከተማ ውስጥ የሚገኙ ሰዎች በሙሉ የየራሳቸው ልዩ ኃይል አላቸው በከተማ ውስጥም ሲኖሩ ዋንኛ ህልማቸው የማርሻል አርት ትምህርት ቤት መክፈት ነው አብዛኞቹ ሰዎች ግን የሳይሳካላቸው ቀርቷል በዚህ ምክንያት የሰው ቤት ተቀጥረው እየሰሩ ነው ሰው ደግሞ ጎበዝ እግር ኳስ ተጫዋች ነው ሌሎቹ ልክ ማርሻል አርት ቤት መክፈት እንዳልተሳካላቸው እሱም እግር ኳስ ሳይሳካለት ቀርቷል በከተማ ውስጥም በሚንቀሳቀስ ጊዜ እነዚህ የማርሻል አርት ባለሙያዎች በየቦታው ተቀጥሮ ሲሰሩ ተመለከታቸው ሁሉንም በማሰባሰብም አስማተኞች ብቻ የሚጫወቱበት የእግር ኳስ ቡድን ይመሰርታል ሰላም ሰላም ሁሉም ፊልማችን ጀምሯል በዛሬ ሁሉም ፊልም የምንመለከተው ሻውሊን ሶከር የተሰኘውን በ201 የወጣ ምርጥ ፊልም ይሆናል ፊልሙ ከተመቻችሁ ላይ ካርጉት ለቻናላችን አዲስ የሆናችሁ ሰዎች ደግሞ ቻናሉን ሰብስክራይብ በማድረግና የደውሉ አንበተን በመጫን ቤተሰብ መሆን ትችላላችሁ ነገር ግን ውድ ቤተሰቦች እነዚህን ፊልሞች ሰርቶ ለእናንተ ለማቅረብ ብዙ ልፋትና ድካም አለውና ቢያንስ ይህንን ቪዲዮ ላይክ በማድረግን የማገዙ እንዳረሱ ወደ ፊልሙ ፊልሙ የሚጀምረው የእግር ኳስ ግጥሜ ያለባቸው ሁለት ተጫዋቾችን እያሳየን ነው አንደኛው ተጫዋች ፋንግያን ይባላል ሌላኛው ተጫዋችን ፋንግያንን እያዋረደው እየሰደበው ነው ቡድናችን እስከዛሬ ሀይ ያለበር እንዳንተ አይነት ሰው ገብቶ ሊያዋርደን አይገባም ብሎ ፋንግን ይሰድበዋል እግሩንም በፋንግ ጭንቅላት ሊያስቀምጦ ጫማውን ያስራል እነ ፋንግም ወደ ጨዋታው ከገቡ በኋላ ፋንግ እንደተሰደበው አይነት ሰው አለመሆኑን አሳየ በእለቱን ፋንግ ድንቅ የሆኑ ጎሎችን በማግባት ሀትሪክ ይሰራል ይህም የፋንግን ቡድኖች በጣም ደስተኛ አድርጓል የተቃራኒ ቡድኖቹ ግን ሽንፈታቸውን መቀበል አልፈለጉም ደጋፊዎቹም ወደ ሜዳ ውስጥ ይገቡና ብዙ ጎል ያገባባቸው ፋንግ ስለነበር እሱን ይደበድቡታል ፋንግን በደረሰበት ድብደባ ምክንያት እግሩ ተጎድቷል ፋንግን የሚጠላውና ከሱ የሚፎካከረው ሃንግ ደግሞ በደስታ ከሜዳው ይወጣል ፊልሙም በርካታ ዓመታትን ወደፊት ይሻገራል ከአመታት በፊት ፋንግ ላይ በደረሰው ጉዳት ደስተኛ የነበረው ሃንግ አሁን ላይ የአንድ ቡድን አሰልጣኝ ሆኗል ፋንግ ደግሞ ከዛን ጊዜ በኋላ እግሩ ስለተጎዳ መጫወት አልቻለም በዚህም ምክንያት የአሰልጣኞቹ ረዳት በመሆን ገቢውን እየሰበሰበ ነው ነገር ግን ሃንግ በጣም ስለሚጠላው ከዚህ ስራውም ሊያባረሩ ይፈልጋል ለፋንግም እያነከስክ እንኳን ቶሎ ቶሎ መላላክ አልቻልክም ከዚህ በኋላ ከኔ ጋር አትሰራም ብሎ ነገረው ፋንግም አሁን ላይ ምንም ስራ ስለሌለው በአስፓልት ላይ በድብርት ውስጥ ሆኖ እየተጓዘ ነው በመንገዱ ላይ መኖር የሌለው አንድ የማርሻል አርት ጠቢብን ተመለከተ ፋንግም ማስተሩ በሚያሳየው ትርኢት ተማርኮ ቆሞ እየተመለከተው ነበር የዚህን ሰዓትም ማስተሩ ወደሱ እሱ ይመጣና ማሰልጠኛ ልከፍት ነው መሰልጠን ትፈልጋለህ ወይ ብሎ ይጠይቀዋል ፋንግም ለማስተሩ ማርሻል አርት ምንም ጥቅም እንደሌለውና አሁን ላይ የሚያስፈልገው ስራ እንደሆነ ነገረው ማስተሩም የዚህን ሰዓት በመንገድ ላይ አንድ ሴት ስትሄድ ያሳየዋል ሴትየዋ ሙዝ ያዳልጣትና ትወድቃለች ማስተሩም ይቺ ሴት ማርሻል አርት በተማር ኑሮ ሙዝ አዳልጧት እንደማትወድቅ ነገረው ማስተሩም በመቀጠል በመንገድ ላይ መኪናዋን ለማቆም የምትታገለ አንዲት ሴትን አሳየው ምናልባትም ይቺ ሴት ማርሻል አርትን ብትማር ኑሮ መኪናዋን በቀላሉ ማቆም ትችል ነበር ማስተሩም ለፋንግ የማርሻል አርትን ጥቅም እያሳየው መንገዳቸውን ቀጠሉ በመንገዳቸውም ላይ አንድ እጽዋት የሚንከባከብ ሰው ስራውን በፍጥነት መስራት ስላልቻለ ሲባረር ተመለከቱ ማስተሩም ማርሻል አርት ተምረ ቢሆን ኑሮ ከስራው አይባረርም ፈጣን ይሆናል ብሎ ለፋንግ ነገረው ማስተሩ ይህ ሁሉ ከተናገረ በኋላ ለፋንግ አድራሻውን ይሰጠዋል ፋንግ ግን ማስተሩ እስካሁን የተናገረው ነገር ሁሉ ተረት እንደሆነ ነው የሚያስበው የእሱንም አድራሻ በቢራ እቃ ውስጥ ይጨምርና ይወረውረዋል ማስተሩ ማድራሻው ያለበትን የቢራ እቃ መሬት ከመውደቁ በፊት ይጠልዘዋል ለሰዎችም የማርሻል አርትን ጥቅም ማስተማር ስለሰለቸው እቃውን ተሸክሞ ጉዞውን ጀመረ መንገዱ ላይ ሲጓዝ ማርሻል አርት እየተለማመደ ነው የሚሄደው ማስተሩ አሁን ላይ ጫማው ስለተቀደደበት የሚያሰራበትን ቦታ ይፈልጋል ጫማውን የሚያሰራበትን ሱቅ በሚፈልግ ሰዓትም ሰዎች ፍሪጅ ወደ ላይ ለመስቀል ሲታገሉ ተመለከታቸው ማስተሩም በቀላሉ ፍሪጁን በእግሩ ወደ ቦታው ላይ ሰቅለዋል ሰዎቹም በማስተሩ ጥንካሬ ይገረሙና ለሱ የሚሆነውን ገንዘብ ይከፍሉታል ማስተሩም ከሰዎቹ በሰበሰበው ብር ምግብ ለመብላት ይሄዳል በምግብ ቤት ውስጥም ዳቦ በመጋገር የምትሰራሙ የተባለች ማስተር አለች ማስተሩም ይቺ ሴት ከማርሻል አርት ችሎታዋ በተጨማሪ በጣም ቆንጆ እንደሆነች ያስባል ለሙይም አንቺ ቆንጆ ማስተር ነሽ ከኔ ጋር ሁኚ ብሎ ይጠይቃታል ሙይ ግን ሙሉ ፊቷን በፀጉር የሸፈነችው በጣም አስቀያሚ ስለሆነች ነው በከተማ ውስጥ የማርሻል አርት ማሰልጠኛ የመክፈት ፍላጎት ነበራት ነገር ግን እንደ ሌሎቹ ማስተሮች ሳይሳካላት ስለቀረ እሷን በሰው ቤት ውስጥ ተቀጥራ እየሰራች ነው ማስተሩም ያረጀውን ጫማው ልቆ በጠረጴዛው ላይ ያስቀምጥና መደነስ ይጀምራል የዚህን ሰዓትም በገዳም ውስጥ ማርሻል የተማሩ ማስተሮች ከየ ቦታው ተሰብስቦ ከሱ ጋር ይደንሳሉ። የምግብ ቤቱ ባለቤት ወደነሱ ትመጣና የሥራ ቦታ ነው አትበጥብጡ ብላ ተጮህባቸዋለች ሰውቹም በሚበተኑ ሰዓት ማስተሩ አሮጌ ጫማውን ረስቶ ትሄዳል። የምግብ ቤቱ ባለቤትም ትመጣና ጫማውን ወደ ቆሻሻ መጣያ ውስጥ ተጠለዋለች የባንዲ እንዳለ ማስተሩ አሁን ላይ ከሌላ ከሁለት መንታ ማስተሮች ጋር ተገናኝቷል አንደኛው መንቲያ ለሱ የሚሆን ስራቱ ተቀምጧል የዚህኛው መንታ ወንድም ደግሞ በገዳም ውስጥ ያለ ጭንቅላቱ በጣም ጠንካራ ማስተር ነበር ነገር ግን ሰው ማርሻል አርትን መሰልጠን ስለማይፈልግ ይህንን ጭንቅላቱን ተጠቅሞ የሰዎችን ድብደባ ተቋቁሞ እየሰራ ነው አለቃውም የሱ ጭንቅላት እንደማይጎዳ ስለሚያውቅ ሁሌ በተናደደ ቁጥር ጠርሙሳናቱ ላይ ይሰብራል። በተጨማሪም ሁለቱ መንታ ማስተሮች በሙዚቃ ላይ ጎበዝ ናቸው ተጨማሪ ገቢ ለማግኘትም በመሸታ ቤት ውስጥ ይሰራሉ ሙዚቃቸውን ያልወደዱ ሰዎችም ልክ እንዳአሰሪያቸው እየተነሱ ጭንቅላታቸውን ይመቷቸዋል የበንዲ እንዳለ ፋንግ በከተማ ውስጥ ስራ እየፈለገ ነው ከዚህ በፊት እየጠጣበት የነበረውን ኮዳም ለማስተሩ ሲወረውርለት ነበር ማስተሩ የጠለዘውን እቃ ጠንካራ ድንጋዮችን ሰብሮ በግርግዳ መሀል ይገኛል ፋንግም የቢራውን እቃ በሚያወጣ ሰዓት ሙሉ ግርግዳው ይፈርሳል የበንዲ እንዳለ ማስተሩ በከተማ ውስጥ ዱር እየተባሉ ሰዎች መጥተውበታል እነዚህ ሰዎችም የውሸት ማስተር መስሏቸው እሱን ለመደብደብ እየሞከሩ ነው ነገር ግን ማስተሩ እነሱን ሳይመታቸው በእግሩ ንፋስ ብቻ እንዲጎዱ ያደርጋቸዋል ከዚህ በፊት ኮዳውን በግርግዳ ውስጥ እንዳስገባውም ጠንካራ የሆነውን እግሩን በመጠቀም ሁሉንም ይደበድባቸዋል ፋንግም ወደ ማስተሩ ጋር ተመልሶ ይመጣል የቢራ አቋም ግርግዳውን ሰብሮ ስለተመለከተ የማስተሩ እግር ጥንካሬ ይመለከታል ለማስተሩም በዚህ እግር ኃይለኛ የማርሻል አርት እግር ኳስ ተጫዋች መሆን ትችላለ ብሎ ነገረው ይሄንን የሰማው ማስተርም ደስተኛ የሆነና ወደ ሙይ እገር ይሄዳል ጫማውንም እሷ ገር ረስቶ ስለሄደ ጫማውን አይታ እንደሆነ ይጠይቃታል ሙይም ከዚህ በፊት ማስተሩን ሲያሳፍሮ የነበረውን ቀዳዳ አሁን ላይ ጥሩ አርጋ ሸፍናለች። ማስተሩ ማሁሌ ፋንግ በነገረው ሀሳብ መሰረ በከተማ ውስጥ ያሉትን የማርሻል አርት ሰዎች እየሰበሰበ ነው ወደ ሁለቱ መንቲያ ማስተሮች ጋር ከሄደም በኋላ የእግር ኳስ ጨዋታውን ሀሳብ ይነግራቸዋል ነገር ግን ሁለቱ መንቲያዎች በሐሳቡ አልተስማሙም እንዲሁም በጎዳና ላይ የሚኖር አንድ ሌላ ማስተር ጋርም ሄዶ ሐሳቡን አቀረበለት ይሄኛውን ማስተር ልክ እንደ መንትዮቹ ፋንግና ማስተርን በሩን ዘግቶ ያባራቸዋል ሌላኛውና ነፋስን መቆጣጠር የሚችለው ማስተርም ጋር ሲሄዱ እንደ ሌሎቹ ሳይቀበላቸው ቀረ የመጨረሻ ደላችን ብለው ያሰቡት አንድ ማስተር ጋር ይሄዳሉ ይሄ ማስተርም ተስፋ ቆርጦ በሂሳብ ሰራተኛነት እየሰራ ይገኛል እነ ፋንግም የእግር ኳስ ጨዋታውን ሀሳብ ነገሩት እሱም ገና የቀሩትም ማስተሮች አሰባስበው ቡድኑ ተመስርቶ ጨዋታው እስኪጀምር ያለውን ጊዜ ያስባል ይህንን ሁሉ ጊዜም ካልኩሌት ካረገ በኋላ ምንም ጥቅም እንደሌለው ስላመነ እና ማስተር እንትቷቸው ይሄዳል እግሮቹ እንደ ብረት ማስተር ማስተር ሲንግ ይባላል አሁን ላይም ተስፋ ከመቁረጥ ይልቅ ሌላኛው ሰው ለማናገር ይሄዳል በገዳም ውስጥ ያቆየ የነበረ ወደ አንድ ማስተር ጋር ሲሄድም ይህ ማስተር ጌታው ከሞተበት በኋላ ተስፋ ቆርጧል ሌላ የሚሰራው ስራም ስለሌለ በሱፐርማርኬት ውስጥ ተቀጥሮ ይሰራ ነው ይህ የማስተርም ለነፋንግ ሀሳቡን ከመናገሩ በፊት አንድ ደንበኛ ይመጣል ለደንበኛውም ሶፍት አወር ሲል ሙሉ መደርደሪያ ቀው ይወድቅበታል። ፋንግ ማስተርም እነዚህ የማርሻል አርት ሰዎች ያሉበት ሁኔታ በጣም እያሳዘናቸው ነው ሌላ ገዳም ውስጥ ወደሚያቁት ወደ አንድ ማስተርም ጋር ይሄዳሉ ይሄ ማስተርም በሚያሳዝን ሁኔታ በሆቴል ውስጥ ቃጣቢ ሆኖ እየሰራ ነው ፋንግ ማስተሩ ማስተሩም ወደሱ ጋር ከመጡ በኋላ ስለ እግር ኳስ ጨዋታው ሀሳብ አቀረቡ ማስተር ሲንግም ለመጨረሻ ጊዜ ተስፋ አርጎት የነበረው የሚያቀው ሰውም ጣቢ የሆነው ማስተርም በሀሳባቸው ሳይስማማ ቀረ ሁሉም ማስተሮችም በያሉበት ሆኖ ከዚህ በፊት ማስተሮች እግር ኳስ ተጫዋች እንደነበሩ ተመለከቱ በዛን ጊዜ የነበሩት የማርሻል አርት ጠቢቦችም እግር ኳስን ልዩ በሆነ በማርሻል አርት ጥበብ ይጫወቱ ነበር አሁን ላይ ማስተር ፋንግ ያመጡላቸው ሀሳብ ጥሩ እንደሆነ ያስባሉ ሁሉም ማስተሮችም የእግር ኳስ ቡድኑን ለመመስረት ተስማምተው ይመጣሉ የነዚህ የማስተሮች እግር ኳስ ቡድንም ይጀመራል። የነሱ ዋና አሰልጣኝ የሚሆነው ፋንግ ነው ፋንግም ለማስተሮቹ በመጀመሪያ ኳስን መቆጣጠር መቻል እንዳለባቸው ተናገረ ለማስተር ሲንግም ኳሱን እንዲመታ ሰጠው እግሮቹ እንደ ብረት ማስተርሲንግም ማስተር ሲንግም ኳሱን ወደ ላይ ይመታዋል ነገር ግን ኳሱ ኮትሮ በላይ ይቆያል ኳሱ ወደ መሬት እስኪመለስም ሁሉም ማስተሮች የየራሳቸውን ስራ ይሰራሉ በዚህም ምክንያት ማስተር ሲንግ ከዚህ በኋላ ኳስ በድጋሚ እንዳይመታ ተከለከለ ፋንግ ማስተር ሲንግን ወደሱ ጋር ኳስን እንዴት መጫወት እንዳለበት ያስተምረዋል እንቁላሎችንም ከሰጠው በኋላ እነዚህን እንቁላሎች ሳትሰብራቸው በእግር ማንጠባጠብ ለማመድ ከዛ በኋላ ኳስ መጫወት ትችላለህ ብሎም ነገረው ማስተር ሲንግም እንቁላሎቹን በቀስታ እያንጠባጠበ መጫወት ለመደ ማስተሩን በሚገባ እንቁላሉን ሳያፈርጥ ስለተጫወተ ኳስ ይሰጠዋል ኳሱንም በግርግዳ ላይ በተቀባው ቀዩ ነጥብ ላይ ያነጠረ እንዲጫወት ተነገረው ይህ በእንዲህ እንዳለ ፋንግ ማስተሮቹ በቅርብ ጊዜ ጎበስ ተጫዋቾች እንደሚሆኑ እያሰበ ነው የዚህን ሰዓትም መሬቱ መንቀጥቀጥ ይጀምራል የመሬቱ መንቀጥቀጥም አሰልጣኛቸው ፋንግን ጨምሮ ሁሉንም ማስተሮች አስደንግጧል ከምን የተነሳ እንደሆነም ለማጣራት ይሄዳሉ። የዚህን ሰዓትም ማስተር ኳሲቷን በኃይለኛው ከግርግዳ ጋር እያጋጫት ነው ከዚህ ጊዜም በኋላ ማስተርሲንግ ለቡድናቸው ኃይለኛው አጥቂ ሆኖ ይመረጣል ከብዙ ጊዜያት በኋላ ልክ እንደነሱ ካሉ ተጫዋቾች ጋር ግጥም ያላደርጉ ነው ከሌላ ቦታ የመጡት የማስተሮች ቡድን ግን በእግር ኳስ ጨዋታ ላይ ጎበዝ አይደሉም ከመጫወት ይልቅም የእነሲንግን ቡድኖች ተራ በተራ መደብደብ ይጀምራሉ አሁን ላይ ሜነሲንግ ቡድኖች ሰነፍ ማስተር ከመሆናቸው የተነሳ እነዚህን ሰዎች እንኳን ማሸነፍ አልቻሉም ሁሉም ማስተሮችን በያሉበት ወድቀው እነዛን ቡድኖች እንዲተዋቸው ምህረት ይለምናሉ ማስተር ሲንግም የዚህን ሰዓት ወደ ፋንግ ጋር ይሄዳል ሰዎቹ እየደበደቧቸው እንደሆነና እነሱም ጥቃት ሊጀምሩ እንደሆነ አሳወቀው ነገር ግን ፋንግ ይህንን እንዲያደርጉ አይፈቅድም አሰልጣኛቸው ፋንግም ይህንን የሚለው ከዓመታት በፊት እሱም እግሩን በሰዎች ስለተሰበረ ነው ፋንግ ከደረሰበት ነገር አንጻር ይሄንን ቢናገር እነ ሲንግ ግን እሱ መስማት አልፈለጉም የሚጋጠሟቸው ከዚህ በፊት እሱ ነግሩን ያሰበረው የሃንግ ቡድን መሆናቸውን ሲያቅ ጥቃት እንዲፈጽሙ ፈቀደላቸው የነ ማስተር ሲንግ ቡድኖችም ጥቃት መፈጸም ይጀምራሉ የበንዲ እንዳለ አሰልጣኝ ሃንግም ለተጫዋቾቹ ልዩ መዳን ቀምሟል። የተጫዋቾቹን ኃይል እጥፍ የሚያደርግና በውሃ ውስጥ ሆነው እንኳን ሀያል እንዲሆኑ የሚያደርጋቸውን መድኃኒት እየሰጣቸው ነው መድኃኒቱንም እየሞከረ ያለ ስልክ ይደወልለትና ፋንግ ሊያገኘው እንደሚፈልግ ተነገረው ፋንግም የማስተሮች የእግር ኳስ ቡድን እንደ መሰረት ያሳየዋል ሀንግ ግን አሰልጣኞቹም ተጫዋቾቹም ደካማ እንደሆኑ ስለሚያስብ በእነሱ ላይ የሳቅ ያሾፍባቸዋል ትዕይንቱ ሲቀየር ሙይ ምግብ ቤቱን ዘግታ እየወጣች ነው ማስተር ሲንግም ወደ እሷ ጋር ይሄዳል ጫማውን ስለሰራችለት በጣም ደስተኛ ሆኗል እሷንም ይዟት ወደ አንድ ውድ ልብስ ቤት ይሄዳል ሙይም ልብሱን እንዳየችው በጣም ወደዋለች ማስተሩ ሚዟት የመጣው ሊገዛላት እንደሆነ ታስባለች ማስተሩ ሙይሰራችለተን ጫማ ያወጣና ይህንን ጫማ መስራተሽ ለኔ ትልቅ ለታ ነው ብሎ ይነግራታል የዚህን ሰዓትም አንድ ጽዳት ሰራተኛ ይመጣና ሲንግን ወደ ስራህ ገባ ይለዋል ሙይም ሲንግ የመጣው ልብስ ሊገዛላት እንዳልሆነ አወቀች ማስተር ሲንግን በዚህ ቤት ውስጥ ተቀጥሮ የሚሰራ ጽዳት ሰራተኛ ነው ለሙይም የእግር ኳስ ቡድናቸው ገንዘብ መስራት ሲጀምር እንደሚገዛላት ቃል ይገባና ወደ ስራው ይሄዳል በቀጣዩ ቀን የፋንግ ቡድኖች ከፕሮፌሽናል ተጫዋቾች ጋር ግጥሚያ ያላቸው እነ የሚገጥሟቸው ሰዎችም ገና እንዳያቸው ቀጭን ስለነበሩ እነዚህን በቀላሉ እናሸንፋለን ብሎ አስበዋል የነ ተቃራኒ ቡድኖች በሚያስንቅ ሁኔታ ግን ሲንግ የብረት እግሮቹን በመጠቀም በርካታ ጎሎችን ያገባል ሲንግም ጎሎቹን ማስቀጠሉን ይቀጥልና አርባ ለዜሮ ያሸንፋሉ በዚህም ምክንያት የነፋንግ ቡድኖች በከተማ ውስጥ እጅግ በጣም ታዋቂ ይሆናል ይህ በእንዲህ እንዳለ ሙይ የእነማስተርን ጨዋታ ከመሄዷ በፊት ወደ ውበት ሳሎን ሄዳለች እነ ፋንግ ደግሞ በከተማ ውስጥ ታዋቂ ስለሆኑ የጫማ ስፖንሰር አግኝተዋል አዳዲስ ስኒከር ጫማዎችንም ሲያገኙ አሮጌ ጫማቸውን በሙሉ ጣሉ ምሽት ላይ ማስተር ሙይ ሙሉ ለሙሉ ተቀይራ ተመለከታት ፊቷ ላይ ያስደረገችውንም ጸጉር በማስቆረጧ ደስተኛ ነው ነገር ግን ፊቷ በጣም አስቀያሚ ስለሆነ በሜካፕ ብትሰራውም አሁን ላይ ቆንጆ መሆን አልቻለችም እነፋንግ ጋር ከሄደች በኋላ የእግር ኳስ ተጫዋቾቹ በእሷ ላይ መሳቅ ይጀምራሉ በንዴትም ወደ ስራ ቦታዋ ስትመለስ አለቋ በእሷ ላይ ተጮህባታለች እሷንም ሳታስፈቅዳት በስራ ሰዓት በመውጣቷ ምክንያት ብዙ ድብደባም ይደርስባታል ማስተር ሲንግም የዚህን ሰዓት ለአለቋ እሷን መደብደቧን እንድታቆም ነገራት አለቋም እነ ማስተሮቹን እንደማያገባቸው ከተናገረች በኋላ በድጋሚ ሙይን መምታት ጀምራለች። የዚህን ሰዓትም ሙይ ታይችን የተባለውን የማርሻል አርት ጥበብ በመጠቀም አንድ የምትሷ ላይ እንዳያርፍ አደረገች አለቋም በንዴት እያለቀሰች ስትሄድ በፈገግታ እነ ማስተር ሲንግ ጋር ትመለሳለች ሙይም ማስተሩ ለብቻው ከወሰደችው በኋላ ከሱ ፍቅር እንደያዛት ነገረችው ነገር ግን ማስተሩ ከእሷ ጋር ምንም አይነት ፍቅር እንደማይፈልግ ና እንደ ጓደኛው ብቻ እንደማያትም ነገራት ሙይም የምታፈቅረው ሰው እሷን ስለማይፈልጋት እያለቀሰች ትሄዳለች ትዕይንቱ ሲቀየር እነፋንግ አሁን ከሌላ ቡድኖች ጋር ግጥሜ አለባቸው እነዚህ ቡድኖችም በቀላሉ ነፋንግ ላይ መግባት እንደሚችሉ ያስባሉ ነገር ግን የነፋንግ ቡድን ላይ አንድም ጎል መግባት አልቻሉም በረኛቸውም ኳሱን በሚወረውረው ሰዓት የተቃራኒ ቡድን ጎል ላይ ያርፋል መጥፎ የሆነው ሃንግም አሁን ላይ ቡድናቸው በጣም አሪፍ እንደሆነ አውቋል ለፋንግም ብዙ ብር ሊሰጠውና የቡድን አባላቶቹን ሊወስድ ይፈልጋል ነገር ግን ፋንግ የቡድን አባላቶቹን አሳልፎ መስጠት አልፈለገም እስከ መጨረሻው ሻምፒዮና አብሮቸው እንደሚጋጠም ተናገረ ከሳምንታት በኋላ እነ ፋንግ ተሳክቶላቸው አሁን የሻምፒዮናውን ጨዋታ መሳተፍ ይችላል ወደ ሌላ ከተማ ስለሚሄዱ ከመሄዳቸው በፊት ማስተር ሙይን ፍለጋው ጋር ይሄዳል አሰሪዋም ያቺን ባለጌ ማስተር አባረሪያት ለው ብላ ነገረችው የምግብ ቤቱ ባለቤት ሙይ ሰራቹ ምግብ በውጭ ላይ ጥሏለች ማስተሩ ምግቡን አንስቶ የበላይ ሄዳል የዚህን ሰዓት ሙይ ምግቡን ስትሰራ እያለቀሰች እንደምትሰራ አወቀ። ትዕይንቱ ሲቀየር የፍጻሜው ጨዋታ ደርሶ እነፋንግ አሁን ወደ ስታዲየም ገብተዋል የነፋንግ የቡድን አባላቶችም ሻምፒዮናነታቸውን አስጠብቀው ወደ ሀገራቸው እንደሚመለሱ ቃል ገብተዋል የነፋንግ ቡድኖችም ጨዋታውን ከጀመሩ በኋላ ወደ ተቃራኒ ቡድን ጎል ኳሱን ይመታሉ የተቃራኒው ቡድን ጎል ጠባቂ ግን ሀያ ሃያለው ብዙ ምቶች ቢመቱበትም አንዱም ሊገባበት አልቻለም ይህም ሊሆን የቻለው ክፉ ሃንግ ለተጫዋቾቹ አበርታች መዳኒት ስለሰጣቸው ነው በተቃራኒው ደግሞ እነዛ ቡድኖች ወደ ነፋንግ ላይ ሲመቱ ሁሉም ተጫዋቾች በመሬት ላይ ይወድቃሉ ከተቃራኒ ቡድን የሚመጣውንም ኳስ መቋቋም ስላልቻለ ሙሉ ሰውነታቸው ዝሏል የነፋንግ በረኛም እስከ መጨረሻው ለመፋለም ዝግጁ ነው ከተቃራኒ ቡድን የመጣውን እሳት አማ ሀያል ኳስም ለመቋቋም ይሞክራል ነገር ግን ኳሱ በጣም ሀያል ስለሆነ ሙሉ ለሙሉ አቅሙን እንዲያሳጠው አድርጎታል የግብ ጠባቂው መነጽሩን አድርጎ በኩራት ከሜዳው ይወጣል የነፋንግ ቡድኖችም ሌላ በረኛ ካስገቡ በኋላ ጨዋታቸውን ቀጠሉ ነገር ግን የተቃራኒ ቡድኖች የወሰዱት መድኃኒት እጅግ ሀያል ስለሆነ እነሱም መቋቋም አቅቷቸዋል ፋንግ ቡድን ውስጥም ጎበዝ የሆኑትን ተጫዋቾች በየቦታው እግሮቻቸውን በመያዝ መራመድ እንዳይችሉ አደረጓቸው የመጀመሪያው አጋማሽ ላይም ፋንግ ለተጫዋቾቹ ጠንካራ መሆን እንዳለባቸው ነገራቸው ነገር ግን ማስተሮቹ ከዚህ በኋላ ጨዋታውን እንደማይቀጥሉና ማቆም እንደሚፈልጉ ተናገሩ ፋንግም ለተጫዋቾቹ ምንም እንዳይፈሩና ከዚህ በኋላ ማጥቃት እንዲያቆሙ ነገራቸው ከዚህ በኋላም የነሱ ጨዋታ የሚሆነው መከላከል ነው ሁለተኛው ዙር ከተጀመረ በኋላ ተጫዋቾቹ ሙሉ ስራቸውን በመከላከል ላይ አድርገዋል ቢሆንም ግን ከተቃራኒ ቡድን የሚመጡት ኳሶች እጅግ ጠንካራ ስለነበሩ እነሱን መመለስ ያቅታቸዋል ከነፋንግ ቡድኖች ውስጥም የብረት እግር ያለው ማስተር ሲንግን እግሩን እንዳይንቀሳቀስ አድርጎ አንድ ተጫዋች ይዘዋል ማስተር እግሩን ለማስለቀቅ ይሞክራል ነገር ግን የተቃራኒ ቡድን ሙሉ ተጫዋቾች መጥተው እግሩ ላይ በሚቀመጡ ሰዓት መቋቋሚያ ቅተውና ይወድቃል እንዲሁም በተቀያሪ በረኝነት የገባው ተጫዋችም ሙሉ ለሙሉ እንደ መጀመሪያው በረኛ ራሱን ስለተውድቀዋል የጨዋታው ዳኛ ወደ እነፋንግ ጋር ከመጣ በኋላ ሌላ በረኛ ስካላመጡ ድረስ ጨዋታው በነዛ አሸናፊነት እንደሚያልቅ ነገራቸው እነፋንግም ሌላ በረኛ ስለሌላቸው ምን እንደሚያደርጉ አላወቁም የዚህን ሰዓት ሙይ ወደ ማስተር ሲንግ ጋር ተመጣለች እሷ በረኛ ሆና ለተሰራላቸው እንደምትችልም ነገረችው ነገር ግን ማስተር ሲን እሷ እንድትገባ ፈለገም ሙይም ለማስተሩ ያመጣችውን አዲስ ጫማ ተሰጣውና ወደ ሜዳው አብሮ ይገባሉ ሙይም ወደ ሜዳው ከገባችው በኋላ ኳሱን ከራሳቸው ክበብ ማስወጣት አልቻለችም በዚህ መናሃንገና ሌሎቹ ቡድኖች በሷ ላይ እጅ ህፃን እያሉ መሳቅ ይጀምራሉ። ነገር ግን ሙይ በገዳም ውስጥ ይያለች የተማረችው ልዩ የሆነ ማርሻል አርት አላት። ከሌላ ቡድን የሚመጡትን ሀያል ኳሶችም ኃይለኝነታቸውን ሶስት እጥፍ እየጨመረች ወደ ራሳቸው ተመልሳለች በሙይም ሀያል ችሎታ የነፋንገ ቡድን በድጋሚ መልሶ ሀያልነቱን መያዝ ችሏል የጨዋታው አሸናፊ የሚሆኑና ዋንጫቸውን ይወስዳሉ እንዲሁም ሀንግ ደግሞ ለተጫዋቾቹ አበረታች መድኃኒት ሲሰጥ እንደነበረ ታውቋል በዚህም ምክንያት ከዚህ በኋላ ተጫዋቾችን እንዳያሰለጥንና ምንም ቡድን እንዳይኖረው ታግዷል ፊልሙም የተወሰነ ጊዜያትን ወደፊት ይሻገራል አሁሌ በከተማ ውስጥ የሚገኙ ሰዎች በሙሉ ማርሻል አርት ሰልጥነዋል ከዚህ በፊት ሙዝ አዳልጧት የወደቀችው ሴት አሁን ላይ ራሷን መቋቋም ትችላለች መኪናዋን ለማቆም የምትቸገረው ሴትም አሁን በቀላሉ መኪናዋን ታቆማለች እንዲሁም ቀርፋፋ በመሆኑ ምክንያት የተባረረው አትክልተኛ አሁን ፈጣን ስለሆነ ተመልሶ ወደ ስራው ገብቷል የምግብ ቤት ባለቤቶችም አሁን ሌ ሰዎችን ማርሻል አርት በበራቸው ላይ እንዳይሰሩ አይከለክሉም በስተመጨረሻም የማስተሩ ፍላጎት ተፈጽሟል ፊልሙ እዚህ ጋር ያበቃል ፊልሙ ከተመቻችሁ ላይ ካርጉት ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን ሰብስክራይብ በማድረግ እና በመጫን ቤተሰብ መሆን ትችላላችሁ